እንደ ባላም ሳለ እንደ መጀመሪያ አደግመ በህይወቴ አደግመ በህይወቴ ሙላይን በመንፈስ ልሂድ ወደ ሰማይ ልሂድ ወደ ሰማይ ወደ ሙክራብም ገብቶ ስለ እግዚአብሔር መንግስት እየተነጋገረና ያስረዳቸው ሶስት ወር ያህል በግልጥ ይናገር ነበር። ምን ቃሉ? ሶስት ወር ያህል በግልጥ ቃሉን ይናገር ነበር ይልና አንዳንዶች ግን እልከኞች ሆነው በህዝብ ፊት መንገዱን እየሰደቡ ባላመኑ ጊዜ ከነርሱ ርቆ ደቀ መዛሙርት ለየ ይልና ተመልከቱ። በጣም ይገርመኛል ጳውሎስ ኢራኖስም በሚሉት በትምህርት ቤት እለትለት ይነጋገር ነበር። ምኑን? ቃሉን። በእስያም የኖሩት ሁሉ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ ሁለት ዓመት ያህል እንዲሆነ ይላል ጳውሎስ። እነዚህ የኤፌሶን አማኞች እንዳልኳችሁ የሁለተኛው ጉዞ ጨርሷል፣ ጎብኝቷቸው ቆይልን ብለውታል ሙክራቦቹ ውስጥ። ለረጅም ወራት ምኩራብ ውስጥ ያገለገለው ኤፌሶን ነው። በጣም ጥሩ ሰዎች አሉ ምኩራብ ውስጥ። 3 ወር ያህል በየሰንበቱ ያስተምራል። ተዝላቹዋል። ተሰሎንቄ ስንት ሳምንት ነው የቆየው? 3 ሳምንት። ከ3 ሳምንት በኋላ ውጣ ነው ያሉት። በጣም ጦርነት ተነስተውበት ነው የወጣው ስለ ተሰሎንቄ ተመረዳል። እዚህ ቦታ ላይ ግን 3 ወር ሙሉ በየሰንበቱ የመጣ የእግዚአብሔርን ቃል ያስተምራቸዋል። ቃሉን ይነግራቸዋል። መጽሐፍትን ይከፍትላቸዋል። የብሉይ ኪዳንን መጽሐፍ እየከፈተ በዛ ጊዜ አዲስ ኪዳን አልተጻፈም፣ የሙሴን መጽሐፍት ያወጣ የነቢያትን መጽሐፍ ያወጣ 39ን መጽሐፍ በሚገባቸው መንገድ የትንቢትን መጽሐፍ መዝሙራትን እየጠቀሰ ያስረዳቸው ነበር። እልከኞች የሆኑ አንዳንድ ሰዎች አይጠፉም፣ ያው ሚረብሹ አይጠፉም። ሶስቶር ስሙዝ ይሄደለት ይሄደለት በቃ አገልግሎቱ የናፈቀ በየሰንበቱ ሲመጣ የሆነ የሚያርጉ ሰዎች ተነሱና ከመቅደሱ የሚያሸሽ ከሙክራቡ የሚያሸሽ ሁኔታ ሲገጥመው ጢራኖስ የሚባል ፈላስፋ የከፈተው ትምህርት ቤት አለ። ጢራኖስ ፈላስፋው እዛ ቦታ ላይ የፍልስፍናን ትምህርት የሚያስተምርበት ቦታ ነው። የሰውየው ስም ነው፣ በስሙ ነው ትምህርት ቤቱ የተጠቀሰው። ታዲያ ምንድነው የሆነው? ኤፌሶን ከተማ ኑን አከባቢ ከፍተኛ ሙቀት አላት። ሰዎች የሚተኙትና የሚያርፉት ወደ ኑን አከባቢ ነው። ትምህርት ቤቱ ደግሞ ትምህርት የሚሰጠው ጧት ነው፣ እስከ 11 አከባቢ ነው ይባላል። በዛ ዘመን በኢትዮጵያ እስከ 5 ሰዓት ጧት ድረስ ያስተምርና ፍልስፍናውን አስተምሮ ሰዎች ሰራተኞች ሁሉ የሚተኙበት ጊዜ ነው ኑኑ። በቃ ከዛ በኋላ አረፍት ያረጋሉ። ጧት ነው የሚሰራው እዛ ሀገር። ኃይለኛ ሙቀት ነበር በዛ ጊዜ ይላል። ታዲያ ምን ሆነ? ጳውሎስ ወደ ጢራኖስ መጣና አንተ ጧት ጧት አስተምረ በኋላ ግን ክፍት ስለሆነ ብትጠቀምበትስ አለው። ፈቀደለት። ይገርማቸዋል። አንዳንድ ጸሐፊዎች ሲናገሩ ጳውሎስ ከ11 AM ጀምሮ እስከ 5 PM ድረስ ረጅም ሰዓት ይሄ ምኩራቡስ በሳምንት አንድ ቀን ነው፣ ሰንበት ብቻ ነው የሚከፈተው ምኩራቡ። አሁን ግን በየዕለቱ every single day ምን ያስተምራል? ቃሉን ያስተምራል። ወገኖች ሆይ መንፈሱም ያስፈልገናል፣ ቃሉም ያስፈልገናል። በመንፈሱም መታጠቅ አለብን፣ በቃሉ መታጠቅ አለብን። ወገኖች ያን ጊዜ ነው እግዚአብሔርን መንግስት የምንጠቅም ምን ሆነው። ጳውሎስ በዚህ ቦታ ላይ በደንብ አርጎ እነዚህን ወገኖች የእግዚአብሔርን ቃል ያስተምር ነበር። እንደውም ምንድነው የሚለው የመጨረሻው ቁጥር ላይ በኤዚያም የኖሩ ሁሉ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ ሁለት ዓመት ያህል እንዲሆነ። ስለዚህ ጳውሎስ ለሁለት ዓመት ሙሉ ቃሉን አስተማረ ኤፌሶን ውስጥ። ለሁለት ዓመት ሙሉ በየቀኑ ነው። እንደውም ይሄንን በቀን አመቱ ተባስቶ ሰዓቱ ሲባዛ ጳውሎስ ረጅም ትምህርት ያስተማረው ኤፌሶን ነው። በጣም በቃ ውስጡ ላይ ያለውን ነገር
ነው ያፈሰሰው። ለዚህ እኮ ነው ኤፌሶን next week ውስጥ እንመጣለን ምራፍ ላይ ከእግዚአብሔር መንግስት the whole counsel of God የሚባለውን የእግዚአብሔርን ሙሉ ሐሳብ ሰጣዋቸው ሚላቸው ኤፌሶኖች ነው። ለትና ቀን ያለ ማቋረጥ እንዳስተማራቸው ሽማግሌዎቹን ወደ ሚልጢን ጠርቶ ሲያናግራቸው ይሄንን ነገር ያነሳል። ከልቡ ነው ያስተማረው በኤፌሶን ማለት። ስለ ቃሉ መጽሐፍ ቅዱስ ሐዋርያት ሥራ ላይ የሚናገሩን ትንሽ ነገር ላንሳ። እሱም ላይ እንደዚሁ ስዕሉን ማየት ይችላልላችሁ። መጽሐፍ ቅዱስ በአንጾኪያ ሐዋርያት ሥራ 11 ላይ ወደኋላ አንዱን ፓራግራፍ ከመለስክልኝ ስዕሉ በደንብ ማየት ይቻላል። ጊዜው በአንጾኪያ ለአንድ አመት ሙሉ አስተምሯል ይላል ሐዋርያት ሥራ 11 ላይ። ቦታው የት ነው? ቤተክርስቲያን ና ህዝብ ባሉበት ስፍራ ነው። በቤተክርስቲያን ብዙ ህዝብም ባሉበት ቦታ ነው። ውጤቱ ምንድነው የሆነው? ደቀ መዛሙርት በአንጾኪያ ክርስቲያን ተባሉ ይላል። ሲያስተምር ክርስቲያን የሚል ስያሜ ተሰጣቸው። በቆሮንቶስ ሐዋርያት ሥራ 18 ላይ ረጅም ሰዓት የወሰደባቸውን ከተሞች ብቻ ነው ለመጥቀስ የሞከርኩት። አመት ከስድስት ወር ቆይቷል ብለናል። 18 ወር ብሎ ስለሚል ቦታው የት ነው? በመካከላቸውም የእግዚአብሔርን ቃል ያስተማረ ይላል እነሱ ባሉበት። ውጤቱን ስትመለከቱ ከቆሮንቶስ ሰዎችም ብዙዎች አምነው ተጠመቁ የእግዚአብሔር ቃል ስለተነገረ። በኤፌሶን አሁን የምናየው ደግሞ ሁለት አመት ነው። በጢራኖስ ትምህርት ቤት የጌታን ቃል ይናገር ነበር ይላል። ውጤቱም በኢዚያም የኖሩ ሁሉ እስኪሰሙ ድረስ ሆነ ይላል። መንፈስ ቅዱስና መጽሐፍ ቅዱስ ቅድም ባያችሁት ስዕል ላይ ሁለቱንም ሚዛን ጠብቆ መሄድ የሚቻለው ተመልከቱት። ሚዛን ያስጠብቃቸዋል። መንፈስ ቅዱስ ኤፌሶን 5:18 ላይ መንፈስ ይምላባችሁ ይላል። ቆላሲያስ 3:16 ቃሉ ይምላባችሁ ይላል። ሁለቱንም ስትሞሉ ሁለቱንም ስንሞላ ሚዛን መጠበቅ እንችላለን። ያንዳንድ ሰዎች ሚዛን ቃሉ ብቻ ይሆንና ገዳዳ ይሆናል። የደረቀ የሚባል ታቃላችሁ። በቃ ይሆነ ልብ ላይ ጠብ ማይል ንግግር ብቻ ይሆናል። የመንፈሱ ብቻ ይሆንና ቃሉ ማይገለጥበት ይሆናል። ፍሬ አልባ ይሆናል። ሁለቱንም سنሞላ ወገኖቼ በመንፈሱም በቃሉም سنሞላ ያን ጊዜ በእውነት በህይወታችን ታላቅ ነገር ይሆናል። በጣም ሰዓት እየሄደብኝ ነው። ሁለት ቁጥሮች ላይ ሰፊ ጊዜ ወስዳለሁ ብያቸዋለሁ። ወደ ሁለተኛው ሐሳብ سنመጣ የጳውሎስ አገልግሎትና የህዝቡ ተቃውሞ ምዕራፍ 19 ከ11 እስከ 41 ነው። እኔ ግን 11 እና 12 ላይ በጣም ውስጤን ሲያቀጣጥለው የነበረውን ነገር ዛሬ በደንብ ብናገር ደስ ይለኛል። ነፍሴን ሲያቀጣጥለው ነበር። ለአንዳንድ ወንድሞቼም ሳካፈላቸው ነበር። ምንድነው የሚለው? ቁጥር 11 እና ቁጥር 12 ላይ ሄዳችሁት ካያችሁ በጣም አስገራሚ ቃል አለ። እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ስለዚህ ከአካሉ ጨርቅ ወይም ልብስ ወደ ዱዮች ይወስዱ ነበር፣ ደውያቸውም ይለቃቸው ነበር፣ ክፎች መናፍስትም ይወጡ ነበር ይላል። ይህንን ክፍል ትንሽ ብናየው በጣም ደስ ይላል። በጣም አስገራሚ አስደናቂ ቃል ነው። እግዚአብሔር እንዴት መልካም አምላክ ነው። በዚህ ቃል ላይ ዛሬ መጸለይ ይፈልጋለሁ። እግዚአብሔር ዛሬም የሚያስገርም ነገር መስራት ስለሚችል እርም ይላል። እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር ይላል። ሃሌሉያ። እግዚአብሔር ነው ተአምራት አድራጊው። በጣም ሉቃስ ተጠንቅቆ ነው የሚነግረን። ጳውሎስ አይደለም የሚናገረው። ጳውሎስ በመልእክቶቹ እንኳን አያነሳው። ግን ሉቃስ ይነግረናል አብሔር በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር ይላል። ሃሌሉያ። እግዚአብሔር ተአምራት አድራጊ ነው። እግዚአብሔር ዛሬም ወገኖቼ ሆይ እግዚአብሔር አሁን ተአምራት ያደርጋል። የተአምራት አምላክ ነው የምናመልከው። ተመልከቱ
ምንም አይነት የመናፍስቱ አሰራር ብርቱ ቢሆን ተመልከቱ እግዚአብሔር ጳውሎስን የላከው ዋናው አማልክት ወዳለበት ከተማ ነው ወደ ኤፌሶን አርጤምስ ዲያና የምትባለው በጡቶች የምትመሰል ልጅ ትሰጣለች ፈርቲሊቲ የምትሰጥናት የምትባል አማልክት ናት ያልወለዱ ወደ ዲያና ነው የሚጸልዩት ወደ አርጤምስ ነው የሚሄዱት ፍሬ ትሰጣለች ታብላ የምትመለክ አማልክት ናት ከተማው ደግሞ ብዙ ጠንቋዮች አሉ ወረድ ብላችሁ አንብቡ መናፍስትን የሚለማመዱ እነዚህ እንደውም ጠንቋዮቹ አብዛኛዎቹ አይሁዳውያን ናቸው ይጠነቁላሉ ድግምተኞች አሉ ይላል ተመልከቱ የጠንቁላ መጽሐፍት ብዙ አሉ እግዚአብሔር እንደዚህ አይነት የመናፍስት አሰራር ባለበት ቦታ ላይ በጳውሎስ የሚያስገርም ጸጋ ገለጠ ለዚህ ነው እንደዚህ አይነት አባባል ሉቃስ የተጠቀመው እዚህ ቦታ ላይ ነው ኤክስትራ ኦርዲነሪ ይለዋል የእንግሊዘኛው መጽሐፍ አንዩዋል የሆነ ኤክስፒሪየንስ ውስጥ ነው የገባው በዛ ያለውን ስትሮንግ ሆልድ በኤፌሶን ላይ የሚሰራውን የክፉ ኃይል እግዚአብሔር መምታት ፈልጓል የሚጠነቁሉ ደብተራዎችና መናፍስትን የሚጠሩ አምላኪዎች ባሉበት ከተማ ውስጥ እግዚአብሔር ጳውሎስ የለበሰውን ጨርቅ ጳውሎስ ምናልባት ድንኳን ሲሰፋ የተቀደደም ጨርቅ ይሁን አንዳንዶች እንደሚሉት ስካርፕ ያረክ ስለነበረ ስካርፑም ሊሆን ይችላል ይላሉ የጳውሎስን ጨርቅ ወስደው ዱያንን ሲያስነኩ የተነኩ በሙሉ ምን ሆኑ ነው የሚለው ተፈወሱ ይላል እግዚአብሔር ተአምራት የሚያደርግ አምላክ ነው ተአምራት በህይወታችን እግዚአብሔር እንዲሰራ ከፈለግን እግዚአብሔር በእኛ ውስጥ ያስቀመጠውን እምነት አክቲቬት ማድረግ አለብን እግዚአብሔር ዛሬም ይሰራል በምንም አይነት ሁኔታ ውስጥ ነው አንዳንድ ሰዎች ተአምራት አድናቂዎች ናቸው ሰው የሰራውን ተአምራት የሚያወሩ ናቸው አንዳንድ ሰዎች ደግሞ ተአምራት ተለማማጆች ናቸው ይለማመዱታል በህይወታቸው የእግዚአብሔርን ተአምራት አንዳንዶች ደግሞ ተአምራት አድራጊዎች ናቸው እንደ ጳውሎስ ያሉ ማለት ነው እግዚአብሔር በምንም አይነት ሁኔታ ውስጥ እንለፍ ተአምር አድርካል በፋይናንስ ቢሆን በጤና ቢሆን በኑሮ ችግር ቢሆን በተለያየ እንቆቅልሽ ውስጥ ካለን የተአምራት አምላክ ዛሬም ይሰራል ይሄንን ነው ዛሬ መጸለይ የምፈልገው ምንም አይነት እንቆቅልሽ ቢኖር በህይወታችን እግዚአብሔር አልተለወጠም የምናመልከው አምላክ ወገኖቼ ሆይ የትኛውም ሃይማኖት ውስጥ ተአምር የለም እንደውም ተአምር አይጠበቅም ቢሰገድ መስጊድ ውስጥ ተአምር አይጠበቅም አይሆንማ የዛ እምነት መሪ ሞቷል አልተነሳም የትኛውም እምነት ውስጥ ይዱ እንደውም በክርስትና እንኳን የሚጠሩ ቦታም ላይ ተአምር አይጠበቅም እኔና እናንተ የምናመልከው የጌቶች ጌታ ኢየሱስ ሞትን አሸንፎ ተነስቷል ዛሬም ይሰራል ፈውስ ነው የምትፈልገው ወንድሜ እግዚአብሔር ይፈውሳል ይፈውሰኛል የሆነ ቀን አይደለም አሁን ይፈውሳል እግዚአብሔር የሚፈልገው እንድናምን ነው እነዚህ ሰዎች አመኑ ተመልከቱ አመኑ ጨርቁ ተአምር ሊያደርግ ይችላል ብለው አመኑ የጳውሎስ ልብስ ጳውሎስ የነካው ጨርቅ ድንቅ ሊያደርግ ይችላል ብለው ወሰዱና ሲያረኩ ጳውሎስ እኮ የለም ጳውሎስ ቃል አላወጣም ጳውሎስ አልጸለየም ጳውሎስ ንግግር አላደረገም ውስጣቸው ግን እምነት ነበረ ያቺ 12 ዓመት ደም ይፈሳት ሴት የልብሱን ጫፍ ብነካ ደሜ ይቆማል እምነት የጀመረው እዛ ጋር አመነች አክቲቬት አደረገች ውስጧ ላይ የሚያልፈው ጌታ በዘርፋፋው ቀሚሱ እስራኤል ላይ የሚመላለሰውን ጌታ አየችና እንደ ሌሎቹ አይደለም አለች እንደ ፈሪሳውያን የፈሪሳውያንን ቀሚስ አቅፋ ብትውል ፈውስ አታገኝ የሌሎች ካህናቶችን ቀሚስ እየነካች ብትሆን ደሞ አይቆምም አሁን ግን የሚያልፈው ጌታ ገባትና ውስጧ ያለው እምነት ተነሳሳ የልብሱን ጫፍ ብነካ አለች ወገኖቼ ወይ እንደሱ እንመን ዛሬ
እመኑ ጌታ ምንም አይነት ቋጠሮ ይሁን እግዚአብሔር ተአምር ያደርጋል። ወንጌል በሚነገርበት ቦታ ሁሉ ተአምራት አለ። እግዚአብሔር ተአምራትን እንድንለማመድ በኑሯችሁ ቢሆን በችግራችሁ ቢሆን በየትኛውም በኩል አስቡት እግዚአብሔር ስላለ ስላልተለወጠ ስላልደከመ ስላላረጀ እኔ ተአምራት ቀርቷል የሚሉ ሰዎች ይገርሙኛል። አዲስ ኪዳንን ያስተማሩ መጽሐፍ ቅዱስ እኮ የተአምራት መጽሐፍ ነው። ከዛ ፍጥረት ጀምሮ ራእይ ስትደርስ በተአምራት የተሞላ መጽሐፍ ነው። እንዴት ተአምር እኮ በቃ ሊገባን አይደል እንዴት ሊሆን ይችላል የምትለው ነገር ነው። ተአምር እንዴት ሆነ ብለ ጥያቄ የሚያጭርብ እንዴት ቁራት ለኤልያስ ምግብ ይወስድለታል? ምሳሳ ደርሷል ብሎ ኤልያስ ቁጭ ይላል ወንበሩ ላይ ቁራ መጥቶ ዱብ ያረግለታል? እግዚአብሔር ይችላል። ያበላው ነበረ ቃልና ማታ ቁራ ይላከ። ወገኖቼ ሆይ ተአምራት በእምነት ምን ለማመደው ነገር ነው። እግዚአብሔርን ካመን ነው እግዚአብሔር ጌታ ኢየሱስ አገልግሎቱ በተአምራት የተሞላ ነው። ሐዋርያት አገልግሎታቸው በተአምራት የተሞላ ነው። እግዚአብሔር አልሞተም እግዚአብሔር አላቆመም። ስለዚህ ዛሬም እግዚአብሔር ተአምር አለው። ይፈውሳል፣ ሙታን ያስነሳል፣ ደንቆሮ ይከፍታል፣ ዓይነ ስውር እንዲያይ ያደርጋል። ስለዚህ ጸልያለሁ ዛሬ በጌታ በኢየሱስም ተአምራት በምትፈልጉበት ነገራችሁ ላይ በልጆቻችሁ ቢሆን በስራችሁ ቢሆን በትዳራችሁ ቢሆን በጤናችሁ ቢሆን በየትኛው ነገር ቢሆን በጌታ በኢየሱስ ክርስቶስም በዚህ ሰዓት አስደናቂ የሆነ የእግዚአብሔር ተአምራት ወደ ህይወታችሁ ይምጣ። ይመጣል። እግዚአብሔር ይችላል ወገኖች። እኛ እግዚአብሔርን እንመነው እንጂ ለእግዚአብሔር የሚሳነው ነገር የለም። መንገድ አለው። ጠንቋዮችን ያርበደበደ መጽሐፎቻቸውን ሰብስበው እንዲቃጠሉ እነሱ ማይችሉ ተአምር ሆነ። በቃ አጋንንት ይወጣል። የጳውሎስ ጨርቅ አጋንንት ያስጮሃል። የታሰሩ ይፈታሉ። ሰዎች ከእስራታቸው ነፃ ይወጡ ነው። አስገራሚ ነገር፣ አስደናቂ ነገር እግዚአብሔር በጳውሎስ እጅ አደረገ። አንተም ልጁ ነህ፣ እኔም ልጁ ነኝ። ስራብኝ እንበለው፣ እንመነው፣ እንለማመድ። ወገኖች ሆይ ልምምዱ እኛ ጋር ያለ አምነን መጸለይን ጀምር። እንጸልይ፣ ተአምር በህይወቴ እንዲሆን በራሳችን ህይወት አልፎ በሌሎች ህይወት በየትኛው መንገድ ቢሆን። ተአምራት ማለት ምን እንደሆነ ታውቃላችሁ? ሰማይ ከምድር ጋር ሲገናኝ ማለት ነው። ሱፐርናቹራል የሆነው ዓለም በናቹራሉ ዓለም ውስጥ ገብቶ በሰዎች ጉዳይ ላይ በጣልቃ ገብነት ድንቅ ሲያደርግ ነው። ሰሞኑን ያነበብኩት በጣም የገረመኝ ነገር አንድ ክርስቲያን ወንድም አንድ መኪና መግዛት ፈልጎ ይጸልያል። መኪናው በጣም የሚፈልገው መኪና በጣም ውድ ነው። ፎርች የሚባል መኪና አለ። ፎርች ነው ምንድነው? አዎ በጣም ውድ ነው። እና ግን ያለው 500 ብር ነው። በዚህ ብር ጌታ ተአምር አድርገ መኪና ስጠኝ ብሎ የእምነት ጸሎት ይጸልይና ሲፈልግ ለ500 ብር የሚሸጥ መኪና ገበያ ላይ ወጥቶ ያያል። ደነቀው። ራሷ ሊፈልጋት መኪና ናት። ደወለና እንደዚህ አይነት ነገር አይቻለሁ 500 ይላል። እርግጠኛ ነሽ ይላታል። ሴት ናት ያነሳች። አዎ 500 ብር ነው የሚሸጥ። ማመን አልቻለም። ይሄ ነገር የሆነ ትሪክ ቢኖር ነው። ጸልያልኩ ጌታ የ500 ብር መኪና ስጠኝ ተአምር አድርግ ብሎታል። በኋላ ሴትዮዋ ጋር ተቃጠረና ሄደ። ሳይው መኪና አዲስ ነው እና በጣም ገረመው። እና እቺ ሴትዮ የሆነ ነገር ቢኖር ነው አልተዋጠለትም። ሞተር የለውም ማለት ነው አለ። ከዛ በኋላ ቁልፉን አምጫላትና ቁልፉን ተቀብሎ ሲያስነሳው ተትረክ አለ። ከዛ ወጣና ቆይ እርግጠኛ ነሽ 500 ብር እርግጠኛ ነሽ? አዎ እርግጠኛ ነኝ አለች። ከዛ በቃ ነገሩን ወረቀቱን አመጣች ፈረመችለት። እየነዳ ጌታን እያመሰገ አንተ እኮ የተአምራት አምላክ ነህ እያለ ወደ ቤቱ ሄደ። ሁለት ቀን ቆይቶ ግን ረባሾችን ሴትዮ አታልያታለሁ ስለ ተአምር እኮ ጸልዩዋል።
እቺ ሴትዮ የሆነ ነገር አርጋታለሁ እንደው ስላላወቀች ይሆን ዋጋውን ይሄኮ በጣም ውድ መኪና ነው ምንድነው የተሳሳተችው ያለ ያስባል ይጨነቃል በኋላ እንደው ለምን አልደውልም ብሎ ደወለላት እኔ ተላማት ይቻለሁ እኔ ጸልያለሁ በርግጥ ግን ዋጋውን አውቀሻል ወይ በጣም እኮ 500 ብር አይደለም ይሄ መኪና የሚሸጠው ይላታል አውቀዋለሁ ዋጋውን እና ታዲያ ምን ሆንሽ አይ ባለቤቴ የሆነ ሴት ወዶ ጥሎኝ ሄደ ከሄደበት ቦታ ደውሎ ያንን መኪና ይስጣሽ ብሩ ላኪልኝ ብሎ ይነበረ ሽጨለት ብሩን እኮ ልቀለት አንዱ አለች አሰው ይሁን አይ ሌላ የሚሸጥቃ ካለው ባክሽ ደውይልኝ አለ እግዚአብሔር ተአምር ያረጋል ትፈልጋላችሁ ተአምራት ምንም አይነት ጥያቄ ይኖራችሁ ከዛ በኋላ ያለውን ታሪክ አንብቡት እናንተ ከ13 ጀምሮ እስከ 41 በቤታችሁ አንብቡ የሚያስገርም ሪቫይቫል ተአምራት ሲመጣ የሚከስሩ ሰዎች አሉ ኪሳራ ገጠማቸው አንዳንድ ቢዝነሶች ፌል ያረጋሉ አብየር ክብሩን መግለጽ ሲጀምር የእግዚአብሔር ተአምራት ሲሆን ሪቫይቫል ሲመጣ የመንፈስ ቅዱስ ኃይል መገለጽ ሲጀምር መጠጥ ቤት ይዘጋል ወገኖቼ ሆይ ጭፈራ ቤት ይዘጋል ሆኗል ይሄ እግዚአብሔር ያደርጋል እሚገርማችሁ ናስ የሚመታ ሰውዬ ለዛ ለአርጤምስ ምስሎች እየቀረጸ በጣም ቢዝነስ የሚያስገባ ሰው ነበር ቢዝነሱ ሞተ ሃሌሉያ ይሄ ተአምራት ነው እግዚአብሔር ሪቫይቫል ሲያደርግ የጠላት መንግስት የሰይጣን መንግስት ይናወጣል ቢዝነሶች ይወድቃሉ ምክንያቱም የእግዚአብሔር መንግስት እየሰፋ የሰይጣን መንግስት እየፈረሰ ይሄዳል እግዚአብሔር አምላክ ተአምራት ያደርጋል አንድ ቃል ላንብብላችሁና እንጸልያለን ማርቆስ 16 ላይ ሄዳችሁ ካያችሁ ቁጥር 20 ላይ እነ ወጣው በየስፍራው ሁሉ ሰበኩ ጌታም ከነርሱ ጋራ ይሰራ ነበር በሚከተሉት ምልክቶች ቃሉን ያጸና ነበር ሃሌሉያ ኢየሱስ ጌታ ነው በሚከተሉት ምልክቶች ቃሉን ያጸና ነበር ከላይ ቁጥር 17 ላይ ያመኑትንም እነዚህ ምልክቶች ይከተሏቸዋል ያመኑትን ማመን ብቻ ነው የሚያስፈልገን ጌታን አምነን በክርስቶስ ያለው ህይወት በእኛ ህይወቱ ሲገለጥ በድውያን ላይ እጃቸውን ይጭናሉ እነርሱም ይድናሉ ሐዋርያት ብቻ ናቸው የሚፈውሱት የሚሉ ሰዎች ይገርሙኛል መጽሐፉ ያመኑ ይላል በስሜ አጋንንት ያወጣሉ ይላል ያመኑ በአዲስ ቋንቋ ይናገራሉ ያመኑ መርዝ እንኳን ተሰጥቷቸው ሳያውቁ በጣም እንትን ቢሉ እንኳን ምን አረጋቸው አይ ጎዳቸው ሃሌሉያ ሆነው ከዛ በኋላ ላካቸው ጌታ ወደ ሰማይ አረገ ይለናል እና ከዛ እነሱ ወጣው ቃሉን መናገር ጀመሩ ቃሉን ሲናገሩ ምልክት ይሆናል ሰው ይፈወሳል የሞተ ይነሳል የታመመ ይድናል በአጋንንት የታሰረ ነፃ ይወጣል እግዚአብሔር የሚያስገርም የሚያስደንቅ ነገር ያደርጋል ጌታ ዛሬ ይላል እንመነው ካርድ ሲመጣልን የኤቲኤም ካርድ ሲመጣልን ካርዱን ለመጠቀም ምን ማድረግ አለብን አክቲቬት ማድረግ አለብን ካርዱ ስላለን ብቻ መግዛት አንችልም ምን ፍቀው ምን ደውል አክቲቬት የምናረግባቸው ፕሮሰሶች አሉት አክቲቬት ሲሆን ግን ይሰራል እምነታችሁን አክቲቬት አድርጉት አነሳሱት አምነዋለሁ ጌታን በኑሮዬ ተአምር ያረጋል በቤቴ ተአምር ያረጋል በትዳሬ ተአምር ያረጋል በጤናዬ ተአምር ያረጋል የትኛውም አይነት ጥያቄ ይኖራችሁ እግዚአብሔር አምላክ የተአምራት አምላክ ነው ናደክ መበወት ሙላይን በመንፈስ ለሂድ ወደ ሰማይ ለሂድ ወደ ሰማይ